سلام ጤና ይስጥልኝ እንዴት ናችሁ ደህና ናችሁ ወይ ለማታውቁኝ ሰዎች ቨርሳቬል መላኩ እባላለሁ የዘመን ትራቨል ኤጀንት ባለቤት ነኝ ሁሉ ሰላም ነው ወይ እኔ ደህና ነኝ እግዚአብሔር ይመስገን እንግዲህ ላለፉት አንድ 10 ቀናቶች አንድ ቪዲዮ ሰርቼላችሁ ነበርና ከተርኪሽ ኤርላይንስ ጋር የተያዘ ቪዲዮ ነበር ይዤ የመጣሁት በዛ ቪዲዮ ላይ በጣም ብዙ ጥያቄዎች ተጠይቄያለሁ ከነዛ ጥያቄዎች ውስጥ ያብዛኛዎቻችሁ ጥያቄ ከሻንጣ ጋር የተያዘ ነውና ስለ ሻንጣ ያላችሁ ነገሮች ጠይቃችሁኛል እሱን ለመመለስ ሬዲ ነኝ ማለት ከዛ በፊት ግን ላመሰግናችሁ ወዳለሁ ቪዲዮው እንግዲህ ከ100 ሺህ ሰው በላይ አይቶታል በቲክቶክ ላይም በፌስቡክ ላይ በዩቲዩብ ላይ ታይቷል በጣም አመሰግናለሁኝ አንዳንዶቻችሁን በሚችለው አቅም ሁሉ ለመመለስ ሞክሬያለሁ ትኬት ለመሸጥ ሞክሬያለሁ ነገር ግን ለሁሉም መድረስ አልቻልኩም ያው ብቻዬን ነው የምሰራውና ለሁላችሁ መድረስ አልቻልኩም ስለሱ በጣም ይቅርታ ጠይቃለሁኝ ግን ወደ ጥያቄዎቻችሁ ልግባና እንግዲህ ያንን ለመመለስ ጥረት አደርጋለሁ ማለት ነው መጀመሪያ ያው ከአሜሪካን ሀገር ላይ ወደ ኢትዮጵያ ወይም ደግሞ ወደ ተለያየ ሀገር ላይ ህዝብ ይጓዛል በጣም ብዙ ተጓዥ ሰው አለና ያንን እስኪ እንዴት ነው የምናየው የሚለውን ነገር ለማየት መጀመሪያ ሞክሬያለሁኝ ዩናይትድ ስቴትስ ዲፓርትመንት ኦፍ ትራንስፖርቴሽን ላይ ያገኘሁትን መረጃ ሰጣችኋለሁ ከሻንጣ ጋር የተያዘ ማለት ነው እንግዲህ በ2022 ከአሜሪካን ሀገር 853 ሚሊዮን ፓሴንጀሮች ተጉዘዋል ማለት ነው። ይሄ ሁሉ ህዝብ እንግዲህ በጉዞ ላይ ነበር ማለት ነው። በ2022 1.4 ሚሊዮን የሚሆኑት ደግሞ ሻንጣቸው ጠፍቶባቸዋል እንዲሁም ደግሞ ሚስ ሃንድል ተደርጓል ሻንጣቸው አንዳንዱ ተቀዶ ነው የደረሳቸው ማለት ነው። አንዳንዶቹ ቶታሊ ጠፍቶባቸዋል እንደዚህ አይነት ነገሮች ያጋጠማቸው 1.4 ሚሊዮን ናቸው ይላልና ይሄ እንግዲህ በአንድ አመት ከተጓዙትና በአንድ አመት ውስጥ ከጠፉት ሻንጣዎች ጋር ተያይዞ የምነግራችሁ ነው ማለት ነው። ይሄንን እንግዲህ ያገኘሁት ሪፖርት ነው። ከዛ ደግሞ ፎርብስ ላይ ደግሞ ምን አገኘሁኝ ኦኬ ወርስት ኤርላይንስ የሚባሉት ለማናቸው ብዬ ደግሞ እንደዚሁ ለማወቅ ሞከርኩኝ ፎርብስ ላይ ደግሞ የተቀመጡ ሊስቶች አሉ ከነሱ ውስጥ አምስቱን ወስጃለሁ አንደኛው በ2022 ላይ ማለት ነው ላስት ኢየር ላይ ማለት ነው እንግዲህ ጥናቱ የነበረው አሜሪካን ኤርላይንስ አንደኛ ናቸው ሻንጣውን ሎስት በማድረግ ወይም ሻንጣ ሲጠፋባቸው ማለት ነው ሁለተኛ ዩናይትድ ኤርላይንስ ናቸው ሶስተኛ አላስካ ኤርላይንስ ናቸው አራተኛ ጀት ብሉ ናቸው አምስተኛ ደግሞ ፍሮንቲየር ኤር ተብሎ በሊስት እንግዲህ ተቀምጠዋል ማለት ነው። እሺ አሁን ደግሞ ወደኛ ሐሳብ ልምጣና እሺ ተርኪሽ ኤርላይንስም ሻንጣ ይጠፋበታል ነው ጥያቄው በትክክል ነው እንግዲህ እንደምታዩት አሁን መረጃውን እንደሰጠኋችሁ ማለት ነው አየር መንገዶች አንድም ትልቁና ዋናው ድክመታቸው ሻንጣን በስርዓት አለመውሰዳቸው ነው። ይሄ እንግዲህ የሁሉም አየር መንገዶች ድክመት እንደሆነ ነው የምናየው ማለት ነው። ተርኪሽ ኤርላይንስ፣ ኢትዮጵያን ኤርላይንስ፣ ኳታር ኤርላይንስ፣ ሉፍታንዛ፣ ኤሚሬትስ ሁሉም በተመሳሳይ በሆነ መልኩ ሻንጣ ይጠፋል። እንዲሁም ደግሞ ሻንጣው ደግሞ አንዳንዴ የተወሰነ ቃ ከውስጡ ጠፍቶ ሊደርስ ይችላል። አንዳንዴ ደግሞ ሚስ ሃንድል ማለት ተቀዶ የሆነ ቡጭቅጭቅ ብሎ ምናምን ሁሉ ሊደርስ የሚችልበት ሁኔታ አለና ይሄ ሁሉም ጋር ያለ ችግር ነው ብዬ አስባለሁኝ። እንግዲህ እኛ ግን ምን ማድረግ አለብን? ይኸው በምን አይነት መልኩ ሻንጣዎቻችንን ስንወስድ ደግሞ እንጠንቀቅ የሚሉትን ደግሞ እንደ መንገደኛ እንደ ኃላፊነት እንዳለው ምክንያቱም የራሳችሁ ቃ ነው እቃችሁ በስርዓት እንዲሄድ ደግሞ የእናንተም ኃላፊነት ወይም የእናንተም አስተዋጽኦ አለው ማለት ነው። እናንተስ ምን ማድረግ አለባችሁ የሚለውን ደግሞ ለማሳየት እሞክራለሁኝ። አንደኛ ነገር ሻንጣችሁን ስትገዙ አሁን አብዛኛው ሰው አይታችሁ እንደሆነ ኤርፖርት ሄዳችሁ ተመልከቱ ጥቁር ነው የብዙ ሰው ሻንጣ ተመሳሳይነት ያለው ሻንጣ ነው። ብንችል ከለር ያለው ነገር የሆነ አይን ውስጥ የሚገባ ቢጠፋም ቶሎ ለይታችሁ ልታውጡት የምትችሉት አይነት ከለር ያለው ሻንጣ ብትገዙ መልካም ነው። ሁለተኛ ነገር ሪቫን ብታስሩበት፣ የተለያየ ምልክት ብታደርጉበት፣ ጠቅልላችሁ የሆነ የተለየ ነገር በቃ አይናችሁ ውስጥ የምትገባ የምትለዩትን ነገር ሻንጣዎቻችሁ ላይ ብታደርጉ ይሄ በጣም ብዙ ሻንጣዎች በሚጠፉበት ሰዓት የእናንተን ሻንጣ ወዲያውኑ ለመለየት ይቀላል ማለት ነው። ይሄን ብታደርጉ በጣም መልካም ነው። ሌላ ከዚህ በተጨማሪ ደግሞ ውስጥ ላይ ስማችሁን ብትጽፉ ስማችሁንና ስልክ ቁጥራችሁን በደንብ አድርጋችሁ ጽፋችሁ ፕሪንት አድርጋችሁ ሻንጣውን ልክ ስትዘጉ ውስጡ አስገብታችሁ ዚፑን ትዘጋላችሁ ማለት ነው። ሻንጣው ጠፍቶ የማን ነው ሻንጣ ተብሎ ሻንጣው ሲከፈት ምንድነው የሚገኘው? ስልካችሁ አለ በሙሉ ዘላይ ሙሉ ስማችሁ አለ
it's easy እናንተን ትራክ ለማድረግ ይቀላችኋል ማለት ነው። ስለዚህ ይሄ እናንተ ኃላፊነት እንደሆነ አስባለሁ። ሌላ በጣም በጣም ብዙ ጊዜ ችግር የሚፈጠርበት አንዱ ሻንጣ የሚጠፋበት ነገር ምንድነው? ብዙ ጊዜ ከመጓዛችሁ የተነሳ ሻንጣው ላይ የተለያዩ ስቲከሮች ይለጠፋሉ አይደለ? ከሌላ ሀገር ስትመጡ ስቲከር ይለጠፋል። አሁንም ከሆነ ስቴት ስትመጡ ስቲከር ይለጠፋል። እነዛ ስቲከሮች ሁሉ ጊዜ መነሳት አለባቸው። ሻንጣችሁ ሁሉ ጊዜ ንጹህ መሆን አለበት። ያን ቀን የምትሄዱበት ጉዞ የምታረጉበት ኤርፖርት ስትሄዱ የሚሰጣችሁ ስቲከር ብቻ ነው እዛ ላይ መለጠፍ ያለበት። ምንድነው ኮንፊውዥን የሚፈጠረው? በፊት የተጠቀማችሁበትን እንዳለ አድርጋችሁ ሻንጣውን ይዛችሁ ኤርፖርት ስትሄዱ እዛ ኤርፖርት ላይ የሚሰሩት ሰዎች እንደኔና እንደናንተ ሰዎች ናቸው፣ ስህተት ሊሰሩ ይችላሉ። ስለዚህ እዛ ላይ ያለውን ባርኮዱን ሲያስገቡ በፊት የተጠቀማችሁበትን ካደረጉ እናንተ አዲስ አበባ ይሄዳችሁ ነገር ግን ወይ አምስተርዳም you know ወይ የሆነ ሌላ በጣም ወይ ቻይና ሊሆን ይችላል ልቃችሁ የሚሄደው፣ ምክንያቱም ባለፈው ጊዜ ሄዳችሁበት መንገድ ወደዛ ስለሆነ ማለት ነው። አያችሁ ይሄ በጣም ጥንቃቄ ይፈልጋል። በጣም ብዙ ሰዎች በእንደዚህ አይነት መልኩ ሻንጣቸውን ጠፍቶባቸው ያውቃልና እዛ ላይ ያሉትን ስቲከሮች ብትነቀዋቸው በጣም መልካም ነው። ሌላ እንግዲህ ያው ቅድም ብያችኋለሁ ስማችሁን በደንብ እንድትጽፉ ውስጥ ብያለሁ። ሌላ ደግሞ ምንድነው በጣም ጠቃሚ የሆኑ እቃዎችን በሻንጣ ውስጥ አለመያዝ። ለምሳሌ አንዳንድ ሰዎች ምንድነው ኮምፕሌን የሚያደርጉት ገንዘብ በጣም በብዙ የሚቆጠር ዶላሮችን በሻንጣቸው ውስጥ አድርገው ይሄዳሉ። ከሻንጣቸው ውስጥ ወጥቶ ሊጠፋ ይችላል። ያ ሻንጣ ያ ገንዘብ ሊጠፋም ሊሰረቅም ይችላል። እንዲሁም ሻንጣው ራሱ ቶታሊ ሊጠፋ ይችላል ማለት ነው። እንደሱ ማድረግ የለባችሁም። ምንድነው ይሄ ወርቆች በጣም መድሃኒቶች በጣም ኢምፖርታንት የምትሏቸው ዶክመንቶች እንደዚህ አይነት ነገርን በሻንጣችሁ አታድርጉ። እንደዚህ አይነት በጣም የምትፈልጉት ቫልዩ ያላቸው ነቃዎች በኬሪዮናችሁ ውስጥ አድርጉ። ኬሪዮናችሁን ደግሞ አትጫኑ። አንዳንድ ጊዜ አንዳንድ ኤርፖርት ላይ ምን ይላሉ? ኦ በጣም ብዙ ስለሆነ ኬሪዮን ወደ አይሮፕላን ውስጥ የሚገባው ብዙ ሰው ስለሆነና ብዙ ኬሪዮኖችን ስላሉ ሻንጥ ወደ ይጫነላችሁ ምንም ችግር እኮ የለውም፣ ሪላክስ አድርጋችሁ እንድትሄዱ ይሆናል ይሏችኋል። እኔ እንደዚህ አይነት ነገርን አንስማማ። ያንዳንዱ ክላይንት የራሱን ኬሪዮን ይዞ መሄድ አለበት ብያምናለሁ። ኬሪዮኑን ደግሞ ውስጡ ያለው ነገር ደግሞ በጣም ቫልዩ ያለውና የምትፈልጉት በተለይ መድሃኒት የሆነውን ነገራችሁን ሁሉ በኬሪዮን ብትይዙ መልካም ነው ብዬ ሰጀስት አደርጋለሁና በእንደዚህ አይነት መልኩ ራሳችሁን ፕሮቴክት ማድረግ እንዳለባችሁ አስባለሁ። ሌላ ኦኬ ኤርፖርት ላይ ሻንጣው ጠፋ፣ ኤርፖርት ደርሳችኋል፣ ከዚህ በኋላ ምን እናድርግ የሚለው ደግሞ አሁንም ቢሆን መብታችሁ ማወቅ አለባችሁ ብዬ እላለሁ። በተለይ አብዛኛው ኢትዮጵያዊና ኤርትራዊ ኮምፕሌን ማድረግ አትወዱም። ማለት ኮምፕሌን ማድረግ አትወዱም ማለት ህጋዊ በሆነ መልኩ ኮምፕሌን አታረጉ። ነገር ግን ኦ ሻንጣ ይጠፋል፣ ኦ እንደዚህ ተቀዶብኛል፣ ኦ እንደዚህ አይነት ፕሮብሌም አጋጠመኝ የሚል በጣም ብዙ ሰው ሰማለሁኝ። ለኔም ብዙ ክላይንቶች እንደዛ ይሉኛል። በተለያየ ቦታ ላይ ማገኛቸው ሰዎችም እንደዚህ አይነት ሐሳቦችን ሲናገሩ ሰማሉ። ግን መብታችሁ ምንድነው? መብታችሁ ማወቅ አለባችሁ። አንድ ሰው ከኤርፖርት ከመውጣቱ በፊት ሻንጣ ጠፍቷል ወይ ሻንጣሽ ጠፍቷል ተብሎ ሲነገራችሁ የመጀመሪያ ነገር ባላችሁበት በደረሳችሁ ኤርፖርት ክሌም የሚደረግበት ቦታ አለ። እዛው ትገቡና ክሌም ማድረግ እንፈልጋለን ላጌጃችን ሻንጣችን ጠፍቷል ብላችሁ ጠይቋቸዋላችሁ። ፎርም ይሰጣችኋል። ፎርሙ ላይ አንደኛ ስማችሁን ጽፋላችሁ፣ አድራሻችሁን የት እንደሚያገኛችሁ አድራሻችሁን ጽፋላችሁ፣ የጠፋው ሻንጣ ምን አይነት ነው የሚለውን ነገር ትጽፋላችሁ፣ ስንት ፓውንድ ሻንጣ ነው፣ ምን ያህል ሻንጣ ነው የጠፋባችሁ የሚሉትን በሙሉ እዛ ላይ ሊስት ታደርጋላችሁ ማለት ነው። ኦኬ። ከዛ በኋላ አንድ ደግሞ መብታችሁ እንደሆነ የምነግራችሁ ነገር ሻንጣው ከተገኘ በኋላ አየር መንገዱ ራሱ ወዳላችሁበት ስፍራ ያንን ሻንጣ የመስጠት ግዴታ አለበት። ስለዚህ ክሌም ካረጋችሁ በኋላ በቤታችሁ አድራሻ እንዲመጣላችሁ ታደርጋላችሁ ማለት ነው። ሌላ መረጃዎች አሏችሁ የሚል ደግሞ ከዛ በኋላ የሚመጣ ኔክስት ጥያቄ አለ። እነሱ እናንተን የሚጠይቋችሁ ማለት ነው። ኦፍ ኮርስ ያንን ማስቀመጥ የእናንተ ኃላፊነት ነው። አንደኛ ፎቶግራፍ ማንሳት ይኖርባችኋል። ሻንጣዎቻችሁን ስታዘጋጁ፣ ውስጡ ያለውን ነገር ስታረጉ ሻንጣዎቻችሁን ፎቶግራፍ ማንሳት ይኖርባችኋል። ሌላ የገዛችኋቸውን እቃዎች ሪሲት ማስቀመጥ ሁል ጊዜ የሚጠቅማችኋል። እነዚህን ካደረጋችሁ በኋላ ትሄዳላችሁ። የተወሰነ ቀን ይሰጧችኋል። ሻንጣችሁ ተገኘ ካሉ ሻንጣውን ይሰጧችኋል። አለበለዛ ሻንጣው ጠፍቷል ከተባለ ግን እናንተ ኮምፕሌን ማድረጋችሁን መቀጠል ይኖርባችኋል ማለት ነው። እነሱ እንደየ አየር መንገዱ ፕራይስ ማለት ነው። ለምሳሌ ተርኪሽ ኤርላይንስ፣ ኢትዮጵያን ኤርላይንስ፣ ኤሚሬትስ
ሉፍታንዛ የትኛውም ኤርላይንስ ቢሆን የራሳቸው የሆነ ተመን አላቸው ለእናንተ መስጠት የሚገባቸው ገንዘብ ማለት ነው። ሻንጣው ይታያል ይሄን ያህል ነው እንደዚህ እንደዚህ ነው ይላሉ። ያንን ኢቫሉዌት ከተደረገ በኋላ ገንዘብ ይመለስላችኋል ማለት ነው። ስለዚህ ይሄን የራሳችሁ የሆኑትን መብቶቻችሁን ማወቅ ይኖርባችኋል ማለት ነው። አክቹአሊ በአጠቃላይ በትራንስፖርቴሽን በዚህ ኤር ትራንስፖርቴሽን ህግ መሰረት አንድ ክላይንት ሻንጣ ጠፍቶበት እስከ $3,800 ድረስ የማግኘት መብት እንዳለው ይናገራሉ። ያ ግን በየኤርላይንሱ የሚወሰን ስለሆነ እሱን እናንተ መብታችሁን ማስከበር ይኖርባችኋል ብዬ አስባለሁ። እንግዲህ ለዛሬ ያለኝ ነገር ይሄ ነው። ተባረኩ። እኔን ማግኘት የምትፈልጉ ትኬት ማግኘት ስትፈልጉ መግዛት ስትፈልጉ ደግሞ ኮንታክት ልታደርጉኝ ትችላላችሁ። ያው በቲክቶክ ላይ እንደምታውቁት ስልክ ቁጥራችን ማስቀመጥ አንችልም፣ ግን በፌስቡኬ ላይ እና በዩቲዩብ ቻናሌ ላይ ስልኬንና ያለኝ እኔን ኢንፎርሜሽን ፖስት አደርግላችኋለሁ። በተረፈ እኔን ማግኘት የምትችሉት ዘመን ትራቭል ኤጀንት የሚለው ዌብሳይት ላይ ብትገቡ ታገኙኛላችሁ። እንዲሁም ዘመን ትራቭል ኤጀንት ብላችሁ በፌስቡክ ብትገቡ ታገኙኛላችሁ። ዘመን ትራቭል ኤጀንት ብላችሁ ዩቲዩብ ላይ ብትገቡም ታገኙኛላችሁ። በዛ መሰረት ኮንታክት ልታደርጉኝ ትችላላችሁ። ተባረኩልኝ። እግዚአብሔር ቢፈቅድ በህይወት ብንኖር በሚቀጥለው ጊዜ ተመልሼ ብቅ እላለሁ። የተባረከ ጊዜ ይሁንላችሁ። መልካም ጊዜ።